ሰላም ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን እግዚአብሔር ይመስገን። በእያላችሁበት የታላቁ ፈጣሪና ሰላም ከእናንተ ጋር ይሁን እንላለን። በዛሬ ቆይታችን በራሷ ስለምትተማመን ሴት እናወራለን። በአጠቃላይ ስለ እህቶቻችን እናውራ እንጂ ለማንኛውም የሰው የሚሆን በተለይም ለወንድሞቻችንም ይጠቅማል የሚል ሀሳብ አለን። ስለዚህ በዚህ ሀሳብ ላይ እንግዲህ ሀሳብና አስተያየት ካላችሁ ከስር ጻፉልን። ከሌሎች ደግሞ የእናንተን እርዳታ የሚፈልጉ ሰዎች ካሉ ሀሳባችሁን ለግሷቸው። አዲስ የገባችሁ ሰብስክራይብ ማድረግ እንዳትረሱ፣ የደወል ምልክቱን ተጫኑ። ቪዲዮ ደግሞ ለሌሎች ይጠቅማል ብላችሁ ካሰባችሁ ላይክ እና ሼር አድርጉት። እንግዲህ ወደ ሀሳቡ ስናልፍ ስለ በራስ መተማመን ስናወራ አንዲት ሴት ወይም አንድ ወንድ በራሱ ይተማመናል ወይም በራሷ ትተማመናለች ስንል ከሌሎች ማንኛውም ሰዎች የሚለያት ባህሪ ስላለ ነው እንጂ አንድ ሰው በራሱ ስለተማመነ ከማንም ኦርዲነሪ ወይም ደግሞ ከራሱ በማይተማመን ሰው ጋር አንድ የሚሆንበት ምንም አይነት ምክንያት የለም። ስለዚህ በራስ መተማመን ዋናው ጥቅሙ እንግዲህ በህይወታችን የሚያጋጥሙንን መልካም እድሎች ለመጠቀም እንዲሁም ደግሞ የሰው ልጅ ህይወት እንግዲህ በየቀኑ የሚሻሻል በየቀኑ ብዙ ለውጦች የሚታዩበት ለሚሆኑ ስለሆነ ከቴክኖሎጂ አንጻር ከብዙ ነገር አንጻር እንግዲህ ነገሮች እየተቀያየሩ መጥቷል። ከዛ ጋር ራሳችንን ፊት አድርገን ለመሄድ እና ራሳችንን ለማሻሻል አንድ ሰው በራሱ መተማመን ላይ ትኩረት አድርጎ መማርና ራሱ ማስተካከል አለበት ብዬ አስባለሁ። ከዛ በፊት ግን በራስ መተማመን የሚለው ነገር ምንድን ነው የሚለውን ደግሞ ትርጉሙን በደንብ መለየት አለብን። አንዲት ሴት በራሷ ትተማመናለች፣ በራሷ ትተማመንም ስንል ምን አይነት መስፈርት አስቀምጠን ነው ወይም ደግሞ በራስ መተማመን የሚለው ምን አይነት ትርጉም ብንሰጠው ነው የሚለውን መጀመሪያ መመልከት አለብን። አንዲት ሴት በራሷ ትተማመናለች ሲባል ራስ ለምታደርገው ነገር በህይወቷ ለምትፈጽመው ነገር እችላለሁ የሚል አስተሳሰብ ውስጧ ማሳደር አለባት ማለት ነው። ስለዚህ እችላለሁ፣ ሰው ሀገር ተሰድቼ ስራ ሰርቼ ወደ ሀገሬ መጥቼ አግብቼ ልጆች ወልጄ ህይወቴን መምራት እችላለሁ፣ መማር እችላለሁ፣ መስራት እችላለሁ፣ ጤናዬን መጠበቅ እችላለሁ፣ መንፈሳዊ ህይወቴን መጠበቅ እችላለሁ ብላ በራሷ ማመን ስትጀምር ነው እንግዲህ እነዚህ ነገሮች በህይወቷ ውስጥ ለውጥ ማምጣት የምችለው ማለት ነው። ከዚህ በተጨማሪ እንግዲህ ብዙዎቻችን ችሎታ አለን፣ ፈጣሪ ችሎታ ሰጥቶናል። ያንን ችሎታችንን ማመን መቻል አለብን። ችሎታችንን ወደ ገንዘብ መቀየር እንደምንችል ማወቅ መቻል አለብን። የዛን ነው አንድ ሰው በራሱ ተማመነ የምንለው ማለት ነው። እንግዲህ ይሄ ብቻ ነው፣ ብዙ ትርጉሞች አሉት። ከስር የምጠቅስላችሁ አሪፍ አሪፍ ሀሳቦች አሉ። በዚህም መሰረት በራሳቸው የሚተማመኑ ሰዎች በአንድ ነገር ላይ ፎከስ አያደርጉም። ለምሳሌ እህቶቻችንን ብንወስድ አንቺ ለራስሽ ቆንጆ ነሽ፣ እንዲሁም ደግሞ የሰዎችን መልክ በማየት ራስሽን ማሳነስ ያለብሽ አይመስለኝም። ስለዚህ ኦቨር ፎከስ ማድረግ ወይም ደግሞ በአንድ ነገር ላይ አትኩሮታችንን መሰብሰብ፣ ለምሳሌ በመልክ ላይ የምንሰራውን ነገር ለመልካችን ለልብሳችን ብቻ የምናወጣ ከሆነና አትኩሮታችንን እዛ ላይ ብቻ ካደረግን ሌላው የህይወት ፓርታችን እንደሚበላሽ ይታወቃል። ስለዚህ አንድ ሴት ልጅ ለቤተሰቦቿ በመንፈሳዊ ህይወቷ ዙሪያ ያሉ ነገሮች እንዲሁም ደግሞ ሌሎች ነገሮች ላይ ፎከስ ማድረግ አለባት እንጂ ያለ የሌለ ኃይሏን አጠራቅማ ለምሳሌ መልክ ላይ ፎከስ አድርጋ የምትሰራ ከሆነ በራሷ ትተማመናለች ልንል አንችልም። አንዲት በራሷ የምትተማመን ሴት እንግዲህ ትንሽም ነገር ታሳካ ትልቅም ነገር ታሳካ ባሳካችው ነገር ደስተኛ ትሆናለች። ሁላችንም ለስኬት የምንሰጠው ቦታና ለስኬት የምንሰጠው ትርጉም የሚለያይ መሆኑን እናውቃለን። ነገር ግን ለአንቺ ስኬት ለምሳሌ ትዳር መያዝ ከሆነ ጥሩ ትዳር ውስጥ ከገባሽ በዛ ትዳር ልትደሰች ይገባል። በራሳቸው የሚተማመኑ ሰዎች ባሳኩት ነገር ደስተኛ ይሆናሉ፣ አብዛኛውን ጊዜ ከማማረር ይልቅ ማለት ነው። እና ይሄ አንዱ ፖይንት ነው። ሌላው ጤናማ የሆነ ግንኙነት ጤናማ ከሆኑ ሰዎች ጋር ይመሰርታሉ ይባላል። በራሳቸው የሚተማመኑ ጤናማ ካልሆኑ ሰዎች ጋር ልትገደጂ አትችይም፣ ግንኙነት ትጠይቃለች ማለት ነው። ስለዚህ ጤናማ ከሆኑ ሰዎች ጋር ራሳቸውን ያቀርባሉ ማለት። ሌላው ድክመታቸውን ይቀበላሉ። በራሳቸው የሚተማመኑ ሰዎች ያው እንደ ሰውም እንደመሆናቸው መጠን ድክመት አለን። ያንን ድክመታችንን መቀበል አለብን፣ ጥንካሬም እንዳለን ይታወቃል። እነዚህ ፖይንቶች እንግዲህ ከስር ማብራራላችሁ ይሆናል ማለት ነው። በራሷ የምትተማመን ሴት ምናልባት እንደ መግቢያ የምጠቀመው ፍራቻና ከስጋት ጋር የተያያዙ ነገሮች
የሚመጣውን እድል በህይወታ የሚያጋጥማትን ነገር በሙሉ አያቆሱሱባት ይባላል። ምን ለማለት ፈልጌ ነው? ለምሳሌ አንድ እህታችንን ለማያችሁና ትልቅ የስኮላርሺፕ እድል አገኘች እና ወደ ትምህርት ቤት ከገባች ስራውን ሁሉ ነገር ትታ ወደ ትምህርት ቤት ገባች። ግን ክላስ ውስጥ ቁጭ ብሎ የመማር ፍራቻ አለባት። ግን ውሃቱ ያብን አንዴ ትገባለች ክላስ አንዴ ትወጣለች። እንደዚህ ያለች ትስል አቴንዳንስ በተለያየ በመረጃ ደረጃ በእውቀት ደረጃ ከጓደኞቿ በኋላ ቀርታ ከዛ ካገኘች እድል ልትሰናከል ይችላለች ማለት ነው። ስለዚህ በውስጥሽ ፍራቻና ስጋት የሚኖርሽ ያ በውስጥሽ ያለው ፍራቻና ስጋት የሚመጣልሽን እድል እንድታጭዋ አደርግሽም ማለት ነው። ስለዚህ ይህንን እንደ መነሻ እንጠቀምና እስቲ አንዳንድ ፖይንቶች ልንገራችሁ። በራስ መተማመን ጋር በራሳቸው የሚተማመኑ ሰዎች ራሳቸው አይዋሹ ይላል የመጀመሪያው ፖይንት። ራሳችንን መዋሸት ማለት ምንድን ነው? ለምሳሌ አንቺ የፈጣሪ ፍጡር ሆነሽ ቆንጆ አይደለሽም ቆንጆ አይደለሁም ብለሽ ማመን ምን ማለት ነው? ዴ እንደ ቢሃፍ ኦፍ ጋድ ወይም ደግሞ በእግዚአብሔር ኃይል አንቺ ቆንጆ ነገሽ የፈጣሪ እግዚአብሔርን ፍጡር ስሪት እኛ ሰዎች የመናቅ ወይም ደግሞ የማጣጣል አቅም ወይም ብቃት አለን። በሰውኛ አይን ቆንጆ ላትሆኝ ትችያለሽ፣ ግን በፈጣሪ አይን አንቺ ቆንጆ ነሽ፣ እሱ ተፈጠረሽ ማለት ነው። ስለዚህ ቆንጆ አይደለም ብለሽ ማመን፣ ጎበዝ አይደለም ብለሽ ማመን፣ አርጅቻለሁ፣ እንደዚህ አይነት አስተሳሰቦች ሴቶቹን የሚያንኳስስና ዝቅ ዝቅ የሚያደርጋቸው በመሆኑ በራሳቸውን በእንደዚህ አይነት መልኩ መዋሸት የለባቸውም። ዴን ለራስሽ መንገድ ያለብሽ ጎበዝ እንደሆንሽ፣ ራስሽ መቀየር እንደምትችይ፣ ብዙ እድሜ መኖር እንደምትችይ፣ በዛ እድሜሽ ላይ ደግሞ ቆንጆ ሆነሽ መቀጠል እንደምትችይ፣ እነዚህ የመሳሰሉ ነገሮች ነው ለራስሽ መንገድ ያለብሽ። ውሸት በመንገድ ራስሽን ችግር ውስጥ መክተት የለብሽም። ሌላው በራሷ መንገድ የምትጓዝ ሴት ነች በራሷ የምትተማመን ይባላል። በራሷ መንገድ ማለት ምንድን ነው? ሰዎች በቀደዱትን ቦይ መንፈስ ከሆነ ይሄ በራስ የሚተማመኑ ሰዎች ምልክት አይደለም ብዬ አስባለሁ። እና አንቺ ከልጅነትሽ ጀምረሽ ያደግሽበት የመንፈሳዊ ህይወት አለ፣ የዓለማዊ ትምህርት አለ፣ እንዲሁም ደግሞ ቤተሰቦች ሰጡሽ ማንነት አለ። ግን ያን መንገድ የሚያስደስትሽን ውስጥሽ የሚፈቅድልሽን መንገድ ነው ተከትለሽ መሄድ አለብሽ እንጂ ሰንበዲ እዚህ መንገድ ስለሄደ ያንን መንገድ ተከትለሽ የምትሄጂ ከሆነ እሱ ገደል ከገባ አንቺ ማብረሽ ገደል ትገቢያለሽ ማለት ነው። ስለዚህ መጀመሪያ ውስጥሽን ማዳመጥ ምንድን ነው የኔ መንገድ፣ እኔ የምፈልገው ነገር ምንድን ነው ብለሽ ካሰብሽ በኋላ በዛ መንገድ ነው መሄድ ያለብሽ እንጂ ሰዎች በቀደሙልሽ መንገድ የምትሄጂ ከሆነ ራስሽ ትተማመኛለሽ ማለት አይደለም። ሌላው በህይወት ማሳካት የምትፈልጊውን ነገር ለማሳካት ጥረት የምታደርጊ ከሆነ የፈለገውን ያህል ጊዜ ፍጅ እንጂ በህይወትሽ ማሳካት የምትፈልጊው ነገር ለምሳሌ ቤተሰቦችሽ መንከባከብ፣ ለቤተሰቦችሽ ቤት መስራት፣ መማር ሊሆን ይችላል፣ ትዳር ይዞ ልጅ መውለድ ይችላል። ይሄን ነገር ለማድረግ የፈጀውን ጊዜ ይፍድ እንጂ ወደኋላ ማቲ እና ይህን ነገር ለማሳካት ጥረት የምታደርጊ ሰው ከሆንሽ በራስሽ ትተማመኛለሽ። ሌላው ከጥሩ ሰዎች ጋር ነው ኮኔክት የምታደርጊ ይላል። እንግዲህ በራሳቸው የሚተማመኑ ሰዎች ያውቃሉ እነማን ጥሮች ናቸው እነማን መጥፎች ናቸው የሚለውን ነገር ያውቃሉ እና ራሳቸውን ከመልካም ሰዎች ጋር ለማገናኘት ይጥራሉ። አምስተኛ ላይ እንግዲህ አዳዲስ ነገሮችን ይማራሉ ነው የሚለው። በራሳቸው የሚተማመኑ ሰዎች አዳዲስ ነገር ይማራል። ህይወት በየቀኑ ራሱ አዳዲስ ነገር እንደምትሰጠን፣ አዳዲስ እድል እንደምትሰጠን፣ ህይወት ደግሞ በአንድ ቀን የምንማረው ሳይሆን በየቀኑ የምንማራት መሆኑን ማወቅና መገንዘቡ ትልቅ ነገር ነው ብዬ አስባለሁ። እና ይሄ በአንድ ኤሪያ ላይ አንቺ ኤክስፐርት ትሆንቻለሽ። ለምሳሌ ምግብ ስራ ላይ ጎበዝ ልትሆን ትችያለሽ፣ ፕሮፌሽናል ልትሆን ትችያለሽ። የምግብ ስራ ላይ ብቻ ፎከስ ማድረጉ ሳይሆን ጥቅም ያለው ሌሎች ኤሪያ ላይ መልቲዲሲፕሊነሪ ይባላል በእንግሊዝኛው በፈረንጆቹ ቋንቋ። መልቲዲሲፕሊነሪ ማለት ምንድነው? አንድ ሰው የሆነ ፕሮፌሽን ላይ ቤስት ይሆንና ነገር ግን ከዚህም ከዛም የሆነ እውቀት ይኖረዋል ማለት ነው። እና አንቺም መናቅ የለብሽም ከየኤሪያ ከየቦታው የሆነ እውቀት መውሰድና መማር አለብሽ የሚል ሀሳብ አለ። ሌላው ጥንካሬውን መጨመር፣ ድክመትሽን ደግሞ ማሻሻል ቁልፍ ነገር ነው ብዬ አስባለሁ። ጥንካሬዎችሽን ካወቅሽ በኋላ እነሱን እየጨመርሽ እያባዛሽ መሄድ፣ ድክመትሽን ደግሞ እያሻሻልሽ መሄዱ አስፈላጊ ነገር ነው። ሰባተኛ ላይ እንግዲህ የምናስቀምጠው ለማይችሉት ነገር እርዳታ ይጠይቃሉ ይባላል እና ይሄ በራሳቸው የሚተማመኑ ሰዎች የሚያደርጉት ነገር ነው። ሁሉም ነገር ከሰዎች መጠየቅ ሲያሉ ሁሉም ነገር ከሁሉም ሰው መጠየቅ ሲያሉ ከፕሮፌሽናል ኤክስፐርት ከሆኑ ሰዎች መጠየቅ መቻል ብልህነት ነው ብዬ አስባለሁ እና ሁሉም ነገር ሰዎችን ከጠየቅን ሰዎች ሊንቁን ይችላሉ፣ አንደርማይንም ሊያደርጉ ይችላሉ።
ሊሰለችም ይችላል። ግን ምንድነው ማድረግ ያለብሽ? ኤክስፐርት ሆኖ ፕሮፌሽናል ሆኖ ሰዎች ማግኘት የምትፈልጊው ነገር መጠየቅ ትልቅነት ነው ብዬ አስባለሁ። ሌላው ራሷን ታዳምጣለች። ኢንቱዊሽን የምንለው ነገር አለ፣ ውስጣዊ ፍላጎት፣ ውስጣዊ ንግግር የምንለው ነገር አለ እና ውስጥሽን ማዳመጥ አለብሽ። አንዳንዴ ውስጥሽ ሳይፈቅድ ሰዎችን እሺ ስትይ፣ ውስጥሽ ሳይፈቅድ የሆነ ቦታ ስትይ ጥሩ አይደለም። ሰዎች ይሄዳሉ፣ ውስጤ ደስ አላለኝም ዛሬ ልቀር ይላሉ፣ የሆነ ቦታ መሄድ ከፈለጉ እና በሆነ አጋጣሚ ሰዎች እንደውም ሲያወሩ ምንድን ነው ያሉት? ውስጣቸው ሳይፈቅድ የቀሩ ሰዎች ከአደጋው ላይ የዳኑ ሰዎች እንዳሉ ገንዝብ ያለው እና ውስጥሽን መከተል፣ ስሜትሽን ማዳመጥ ትልቅ ነገር ነው ብዬ አስባለሁ። እንደዚህ የሚያደርጉ ሰዎችም በራሳቸው ይተማመናሉ። ሌላው ራሷን በምንም አትቀይርም። ለአንቺ የፈለገውን ያህል የገንዘብ መጠን የፈለገውን ያህል የሀብት መጠን ቢመጣ ራስሽን እንድትቀይሪ፣ በተለይም ደግሞ በመንፈሳዊ ሕይወት ፈጣሪ እንድትክጂ፣ ካለሽበት የቤተሰቦች ሃይማኖት ላይ የራስሽ ሃይማኖት ላይ እንድትቀይሪ፣ ሰዎች በገንዘብ ኃይል በሀብት መጠን ቢመጡብሽ ወደኋላ ማትይ እና ለገንዘብ ስትይ ለጥቅም ስትይ ራስሽን ማትቀይሪ ሰው ከሆንሽ በራስሽ ትተማመኛለሽ። ሌላው ፍቅርን በተመለከተ በራሷ የምትተማመን ሴት ስጋትና ፍራቻ ቢኖርባትም ስጋቷና ፍራቻዋ ለፍቅረኛው አደርሶ ህይወቷን አያበላሸውም ይሉናል። ምን ለማለት ተፈልጎ ነው? ልትፈሪ ትችያለሽ፣ ልትሰጊ ትችያለሽ። በተለይም በርቀት የምትኖሪ ከሆነ የፍቅረኛሽ ሁኔታ የባልሽ ሁኔታ ሊያሰጋሽ ይችላል። ነገር ግን ይህ ስጋትሽ ከመጠን በላይ ሆኖ ትዳርሽን የሚያፋታሽ ከሆነ መልካም አይደለም። ስለዚህ ስጋትና ፍራቻቸው የሚተማመኑ ሰዎች የሚያደርጉት ቁልፍ ነገር በሰዎች ንግግር፣ በሰዎች አስተሳሰብ አይበሳጩም ይሉናል። እና ብዙዎቻችን እዚህ ላይ ድክመት ሊሆንብን ይችላል። ሰንበዲ ስለተናገረን፣ ሰንበዲ የሆነ ነገር አክት ስላደረገን በዛ ነገር መናደድ የለብንም። ሰው የፈለገው ነገር ሊናገር ይችላል፣ የፈለገው ነገር ሊያደርግ ይችላል። ዴ በራሱ የሚተማመን ሰው ግን በሰዎች ሪያክሽን ወይም ሰዎች ሪያክት ባረጉ መጠን ኔጌቲቭ ነገር ሪያክት ባረጉ ግን እኛ ደግሞ ኔጌቲቭ ነገር ሪያክት ማድረግ የለብንም። በራሱ የሚተማመን ሰው ጀስት ልክ እንደ ግድግዳ ነው ይላል እና ግድግዳውን ብንመታው ወይ እጃችን ያመናል እንጂ ምንም ትርጉም የለውም። ስለዚህ በራሳቸው የሚተማመኑ ሰዎች በሰዎች ድርጊት፣ በሰዎች አስተሳሰብ፣ በሰዎች ንግግር በጣም ድብርት ውስጥና መጥፎ ስሜት ውስጥ የሚገቡ ሰዎች አለመሆናቸው እንመለከታለን። ሌላው በራሷ የምትተማመን ሴት አታነጻጸርም፣ በተለይም ፍቅረኛዋ ማለት ነው። ብዙ ጊዜ እኛ እንግዲህ ባሎች ወይም ደግሞ ወንዶች ፊልም እናደርገው ነው ሌላውን ባል አይተሽ ወይም ሌላውን ወንድ አይተሽ የራስሽን ባል የምታነጻጽሪ ከሆነና እሱን ኮምፔር አድርገሽ ዝቅ ዝቅ የሚያደርግ አስተሳሰብ፣ በተለይም ደግሞ የባልሽን ደካማ ጎን በማንሳት የሌላውን ወንድ ጠንካራ ጎን አንስተሽ የምታነጻጽሪ ከሆነ ደም ዋት ላብን እሱ እየከፋው ይሄዳል ማለት ነው። እና ማነጻጸር ጥሩ አለን። በነገራችን ላይ በንግግር ውስጥም በምናወራበትም ሰዓት ሰዎችን ከኛ ጋር ወይም ደግሞ እርስ በርስ ባናነጻጽር መልካም ነው። ሌላው ማረጋገጫ አትፈልጊም። በራስሽ የምትተማመን ከሆነ የሆነ ወሬ ታወሪና አይደለ እንዴ ትክክል አለ እንዴ ያደረግኩት ነገር ትክክል አይደለም ብሎ የሚናገር ሰው በራሱ የሚተማመን አይደለም። የሆነ ነገር አስበሽ ተናገሪ፣ የሆነ ነገር አስበሽ አድርጊ። ካደረሽው በኋላ ግን ከሰዎች ማረጋገጫ ለማግኘት መሞክር ትክክል አይደለም። በቃ ካደረሽው አደረግሽው ነው፣ ከተናገርሽው ተናገርሽ ነው። ምናልባት ሰዎችን የሚያስቀይም የሰዎችን መብት የሚነካ ነገር ከሆነ ይቅርታ መጠየቁ አስፈላጊ ነው። ነገር ግን አስበሽ አቅደሽ ያደረግሽውን ነገር የተናገርሽውን ነገር ሌሎች እንዲደግፉሽ ማረጋገጫ መፈለግ በራስ መተማመንን አያሳይም ማለት ነው። ሌላው በደፈነው ወይም ደግሞ ብላይንድ የምንለው በጭፍን ነገሮችን ሳናረጋገጥ መዋጥ በጣም አስቸጋሪ ነገር ነው። አላምጠን ብንሆን ለምሳሌ ምግብ ዳይጀሽን የሚጀምረው መቼ ነው? የምግብ ውህደት ወይም ደግሞ ምግብ ስንመገብ መጀመሪያ ዳይጀሽን የሚጀምረው አፋችን ውስጥ ነው። ያላላመጥ ነው፣ በደንብ ቾክ ያላደረግ ነው፣ ያልከተፍ ነው ነገር ወደ ውስጥ ሲገባ ምቾት እንደማይሰጠን ያስታውቃል። እና ሀሳብ ሲመጣልን ነገሮች ሲመጡልን እንዳለ ልክ እንደ መጽሐፍ ቅዱስ ቃል ወይም ደግሞ እንደ ቁርአን ሀሳብ ወይም አስተሳሰብ ነገሮችን ሳናላመጥ በእምነት ብቻ የምንወስዳቸው ከሆነ ችግር ውስጥ ይከተናል ማለት ነው። የዋም ያደርጉናል ሰዎች ወይም አላዋቂም ሊያደርጉ ይችላል። እና ነገሮችን ማመዛዘን ነው ወይ አይደለም የሚለውን ነገር
ቴስት ማድረጉ በጣም አስፈላጊ ነው ብዬ አስባለሁ። ሌላው ተደጋጋሚ አድናቆት አለመፈለግም ወይም ደግሞ አድናቆት መጣም አልመጣም ነገሮችን የምታስኬድ ሴት በራሷ የተማመነች ነች። ብዙዎቻችን እንግዲህ አድናቆት እንፈልጋለን። አድናቆት መስጠትም መልካም ነው፣ ነገር ግን አድናቆት ከሌለ መንቀዘቅዝ መሆን የለበትም። ስለዚህ አንድ ወንድ ቆንጆ ነሽ ታምሪያለሽ ምናምን ስላለሽ ልትወጂው ወይም ደግሞ ልትቀርቢው አይገባም። ስለዚህ አደነቀሽም አላደነቀሽም አንቺ ቆንጆ ነሽ ጎበዝ ነሽ የሚለውን ነገር ለራስሽ ማሳመን አለብሽ። መጨረሻ ላይ እንግዲህ በራሳቸው የሚተማመኑ ሰዎች ሁሌ ምቾት አይፈልጉም። ምቾት በሌለበት ሁኔታ ውስጥ ይሰራሉ። አሪፍ ነገር ለማሳካትም ህይወትንም ለማሻሻል በምቾት ውስጥ ወይም አልጋ በአልጋ የሆነላቸው ሰዎች የሉም። ሁሉም ሰው ውጣ ውረድን አልፎ ዳገት ወጥቶ ቁልቁለት ወርዶ ነው ህይወቱን ያሳካው እና በምቾት ውስጥ ነገሮች እንደማይሳኩ መገመት መቻል አለብን የሚል ሀሳብ አለ። እስቲ በዚህ ሀሳብ ላይ ምን ትላላችሁ? የተመቻችሁ ሀሳብ ካለ ወይም የምትጨምሩበት ሀሳብ ካለ የምታሻሽሉት ሀሳብ ካለ ከስር ጻፉ። ስላዳመጣችሁኝ አመሰግናለሁ። በሌላ ጠቃሚ ቪዲዮ እንገናኛለን። ቴንክ ዩ።